Holy Spirit, we welcome you into our lives and into our hearts. We need you. አቶ ታሪኩ ዳዲ ለ14 አመት በደማቸው ውስጥ ኤችአይቪ ቫይረስ ነበረባቸው። ጥር 5/2010 ወደ ቢኤች ኢንተርናሽናል ሆቴል በመግባት የእግዚአብሔር ሰው ነብይ ኤርሚያስ ሁሴን በጌታ በኢየሱስ ክርስቶስ ስም ከጸለዩላቸው በኋላ ሲሰቃዩበት ከነበረው በሽታ ተፈውሷል። የእግዚአብሔር ያምላካችን ስም ብሪኩን አሜን። እኔ የመጣሁት ከምስራቅ ሐረርጌ ደደር ከተማ ነው። ግን የምኖረው ድሬዳዋ ከተማ ላይ ነው። እና ስራዬ ሹፌር ነው። ጥር 3 ቀን ቢኤች ኢንተርናሽናል ሆቴል ገብቼ ነበር። ጾም ጸሎት 3 ቀን በቆየሁበት ሰዓት ላይ እኔ የመጣሁት ትልቅ ጥያቄ ይዤ ነው። የቤተሰብ እርግማን ነበር። እናት አባቶቼ ጣዖት አምላኪ ናቸው። አባቴ በጣም ይራገማል። ፍቅር አጣን፣ ሰላም አጣን፣ ጉስቁልና መጣ፣ በሽታ መጣ፣ በሽታ ያጠቃነ መጣ። በሽታ ሲያጠቃን ከባለቤቴ ጋር ተመካከርንና የእግዚአብሔር ሰው ነብይ ኤርሚያስን ጂሰስ ቲቪ ላይ ከ2007 ዓመተ ምህረት ጀምሮ ስክሪን እያያዘን ነው የምንጸልየው። በዚህ ጸሎት ከእግዚአብሔር ሰው ነብይ ኤርሚያስ ጋር ጸልዩ የሚል ጽሑፍ ሲጻፍ አብረን እጃችንን ያዘን እንጸልይ። ማስተጣቢያ የሆነ ከሆዳችን የሚወጣ ልጋግ የመሰለ ነገር ይወጣል። በቃ ይሄ ነገር ባለቤት እጣ ክፍላችን የእግዚአብሔር ሰው ነብይ ኤርሚያስ ጋር መሆን አለበት አልኩና ያሰብኩ ባጋጣሚ የዛሬ አመት ለመጣስል ጣላት መሰናከል አዘጋጀብኝ። ድሬዳዋ ለሥራ ሲሄድ ባላወቁት መኪናዬ ስር ገባ። አራት ሰው ልገጭስል እግዚአብሔር አሳልፎ መሪውን ስጠመዝዝ ልጁን እዚህ ላይ መታውትና ወደቀ። ሲወድቅ ደንግጬ እጁን ይዤ ሰው እስኪ በመንጫ የሚቆረጥበት ቦታ ላይ ነው፣ አንገት የሚቆርጡበት ሰው የሚገሉበት ቦታ ላይ ነው። እኔ ከመኪና ሞተር ሳላወርድ ወርጄ ጌታ ሆይ ይሄ ልጅ ምንም ነገር አላየም፣ እኔ ግን ብዙ ነገር አይቻለሁ፣ ነፍሱ እንድትድን ፈልጋለሁ፣ እኔ ልሙት አልኩት። ከዛ በኋላ ተመለስኩና ሰዎች ማጀራቴን ይዘውኝ ባጃጅ ውስጥ አስገብተው በዛ መሰናክል ቀረው። ታስሬ ወደ 5000 ብር አውጥቼ ወጣሁ። እግዚአብሔር ይመስገን፣ እግዚአብሔር ነፍሱን አዳነልኝ፣ ነፍስ እንዳላጠፋ እና አሁን ጥር 1 ቀን ከምኖርበት ከደደር ከተማ ስመጣ መሰናክል ፈጠረብኝ። አሁን በበሽታም ተገለጠ። አይ ኢየሱስ አሸናፊ ነው፣ አንተ ስፍራ የለህም ብዬ ጨክኜ መጣሁ። ቢኤች ኢንተርናሽናል ሆቴል ገባሁ። በዛ በሚደረገው በጾም ጸሎት ተሳተፍኩ። የመጨረሻው ጥር 5 ቀን ግል በግል ጸሎት ነበረን። በዛን ሰዓት ላይ አባቴ ምን ችግር አለበት ብለው የእግዚአብሔር ሰው ነብይ ኤርሚያስ ጠየቁ። አንድ በአንድ ነገርኩ። ከእናቴ ከአባቴ ጀምሮ እስከ ባለቤቴ ዘመዶች ድረስ ያለውን መርገም በሙሉ ስዘረዝር ነብይ የእግዚአብሔር ሰው ነብይ ኤርሚያስ ልጸልይ ሲሉኝ እሺ አልኩ። በዛን ሰዓት ላይ ሲጸልዩ በዘይት ሲጸልዩ እኔ ወደኩኝ። ከውስጤ መንፈስ ወጣ። ልክ ጮሆ እንደጨረሰ አባቴ በውስጡ ካንሰር ነው ያለው፣ ከካንሰር በሽታ ተፈውሰዋልና ይመስክሩ አለኝ። ደነገጥኩ። እኔ እንዴት ብዬ እንደወጣው እኔና እግዚአብሔር ሰው ያውቃሉ። ደንግጬ ባርኪያቸው ነው የወጣሁት። ከዛ ውጪ ምንም ደንግጬ ጭንቅላቴ ጤና አልነበረም። ቁጣ ይለኝ ነበረ፣ ብስጭት ይለኝ ነበረ። ከግሬ በታች ያቃጥለኛል እና እሳደባለሁ ከብስጭትና ከንዴት የተነሳ። በዚህ መሃል ብዙ ነገር ተበላሸብኝ ህይወቴ። በመጨረሻ ሰዓት ላይ የነበርኩበት ደደር ከተማ ላይ ምርመራ አደረኩኝ። ምርመራ ሲደረግልኝ የሳምባ ምች ነበረ። በፊት ዶክተር ያለኝ 6 ቀን ተኝቼ ነበረ 2007 ላይ ከሱ
ነፃ ነኝ እግዚአብሔር ይመስገን ቲቪ የለም አዎ ከዛ መለስኩና እንደገና ድሬዳዋ ላይ ድልጮራ ሆስፒታል ተመረመርኩ ዶክተሩን ሳማከረ ዶክተሩ ሶስት አይነት ምርመራ እንድትመረመር ነው ማዘ በውስጥ ያለውን የደም ሁኔታ ማየት አለብኝ ብሎ ይሄንን ጥያቄ ይሄንን ሶስት ምርመራዎች በላቦራቶሪ አዘዘልኝ መልሱ ሶስቱ ሲፈታ ስድስት ሆኑ ስድስቱም ኖርማል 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 ነው ክብር ለእግዚአብሔር ይሁን በመጨረሻ ይሄንን እንትኑ ወረቀት ሰጡኝ ቴንሽዋን ምን ያህል ፐርሰንት እንዳለ ኖርማል አንተ ህክምና የካንሰር ምርመራ አስፈልግም ደም አያመለክትም ብሎ በዛ ተሰናበትኩ በመጨረሻ ሳለ በእውነት እስከዛሬ የደበኩት ለ14 አመት ከኤችአይቪ ጋር ነበር የምኖረው ቤተሰቦቼም ማንም አቅም ወይት እርሶ ኤችአይቪ ነበረቦት ለስንት አመት ለ14 አመት ቆይ ሲመጡ ቤት ሆቴል ሲመጡ ኤችአይቪ ነበረቦት አዎ ኤችአይቪ አለቦት አዎ መድኃኒት እየወሰድኩ ነው የመጡት አዎ ከወጡ በኋላ ኤችአይቪ ተመረመሩ ተመርምሬ አምስት ጊዜ ነፃ ነኝ ክብር ለእግዚአብሔር ኢየሱስ ጌታ ነው አሜን ማይ ጋድ አሜን ሃሌሉያ ሃሌሉያ ማይ ጋድ ሃሌሉያ ስንት ጊዜ ተመረመሩ? አምስት ጊዜ ነው። ሁለቱም ገጠር ተመረመሩ። ድሬዳዋ ደግሞ ሶስት ጊዜ። ሶስቱም ነፃ ነው። ክብር ለእግዚአብሔር ይሁን። እና አለ። ይሄው መድኃኒቱም የምወስደው መድኃኒት። ዛሬ ገዚ አምስት ቀኔ ነው ካቋረኩ መድኃኒት። ክብር ለእግዚአብሔር ይሁን። እና ይሄ ነው። እና አዎ እና በእውነት አንድ ነገር የረሳሁት አለ። የመጀመሪያ ፎቴ የሚመስለው በመቀጠል ደግሞ ይኸው አሁን ልክ ከውጤቱ በኋላ ከቢኤች ኢንተርናሽናል ከወጣ በኋላ የተነሳው ፎቶ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እንዲህ ትልቅ ነገር አደረገልኝ እኔም ደስ አለኝ። አሜን። ሰይጣን አፈረ ጉርጓር ቆፍሮ ልጆችን ተዳሬ ሊበተን አስቦ ነበር ጣላት በቆፈረው ጉርጓድ ራሱ ገባ እኔ አረነት ወጣው ክብር ለእግዚአብሔር ይሁን እስቲ ምጠይቆትን ይመልሱልኝ ማንም የለም ባለቤቶት ኤችአይቪ የለባትም አለባ ፎቶግራፍ ይሆን ይዤ መጥቻለሁ ባለቤቶት ኤችአይቪ አለባት እንዳለባት የተጋባ ነው እርሶም አለቦት እኔም እንዳለብኝ የተጋባ ነው እርሶ አላወሩም ለማንም ኤችአይቪ እንዳለቦት አነገርኩም ለቤተት በሰዎች ያውቁ ምናልባት እዚህ ካለ ሰው ላዳምጥ ይችላል በስክሪንም ላይውኝ ይችላሉ ሌሎች ሰዎች ያውቃሉ ወዳጅ ሰው ቤተትም አላወሩም አላወሩም ለማንም አነገርኩም ከሶ ጋርም አልተገናኘው በዚህ ጉዳይ ስንት አይነት የደም ምርመራ አረጉ የደም ምርመራ 6 አይነት ከ6 አይነት ውስጥም ኤችአይቪ የለም የለም ኖርማል ነው ወይት ከሱ ውጪ ነው እንደገና 5 ጊዜ ተመረመሩት አዎ ሁለቱ የት ነው? ሁለቱ ድሬዳዋ ነው። ሶስቱስ? ሶስቱ ደግሞ እዚህ ገጠር ደደርና ቆቦ የሚባል ከተማ ነው። ምን አሉ? ሁሉም? ሁሉም ነፃ ነው ነው ያሉኝ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። አሜን። የስንት አመት ኤችአይቪ? 14 አመት። እስቲ በጆቴ ያዙ። 1996 አመት መድኃኒቱ። ይሄው 1996 ጥቅምት 18 ራሴን ያወቅኩት ለእግዚአብሔር ስለተሳልኩ ጌታ ሆይ አንተ ከፈወስከኝ እኔ በየቸርቹ ይሄኩ መሰከራለሁ ብዬ ለአምስት አመት መድኃኒት የሚባል አልወሰኩ ለአምስት አመት አንድም መድኃኒት የሚባል ሳልወስድ 2000 አመተ ምህረት ላይ ታይፎይድ ይዞኝ በዛው ስመረመር CD4 24 ነው አሉ በዛው መዳኒት ጀመር ያው ክብር ለእግዚአብሔር ለዚህ ለመመስከር በቃው ክብር ለእግዚአብሔር ይሁን እግዚአብሔርን አመስግኑልኝ ስግን እግዚአብሔርን ጌታ ይመስገን ጌታ ቋጠሮ ስለፈታልኝ ኦ በዚህ ሰዓት ለሚመለከቱኝ
ሲጆቻችሁን ወደ ላይ አንሱ ቅዱሳን የናዝሬቱ ኢየሱስ አሜን አባ አንተ ታላቅ አምላክ ነህ አሜን ስንከተልህ አምነንህ ነው ምንከተልህ አሜን የህይወታችን አዳኝ አሜን የነፍሳችን ሰላም አሜን የስጋችን ፈዋሽ አሜን የናዝሬቱ ኢየሱስ አሜን የ14 ዓመት HIV ስለፈወስክና መሰግነሃለሁ አሜን ክብር ሁሉ ለአንተ ይሁንልህ ኢየሱስ አሜን አሜን እስከሚገቡባት እለት ቤት ሆቴል እስከሚገቡባት እለት ድረስ HIV ነበረበት አዎ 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 መድኃኒት ወስደ አላቆ ዩጄኔ ገባውት እዛም ምን ተሰማውት እስካሁን ድረስ ደስታው ከውስጥ ያልወጣም ክብር ለእግዚአብሔር ይሁን ደስታው አልወጣም እኔ ደስ ብሎኛል ጌታ ይባረክ አሜን ጌታ ይባረክ የረዳውትን ጌታ በዚህ ድሜ ከእንደዚህ አይነት ከባድ በሽታ ምንም መፍትሄ ከሌለው በሽታ ለ14 ዓመት ቆይታ አድርገው ድንገት ለደረሰሉት ጌታ ምን ይሉታል ክብር ለእግዚአብሔር ይሁን ክርስቶስ ሰላም ነው የሰላሙ ንጉስ በውስጥ የገባ የሰላሙ ንጉስ በውስጥ ሲገባ ፈውስ መጣ መንገዴ ክፉ ነበር በፊት በውትድርና ዓለም ሳሳልፍ ክፉ መንፈስ ነበር በረሃ ለበረሃ ነበር እንደውም አንድ የረሳው እዚህ ማጀራቴ ላይ አልደንም ያለ ለ10 ዓመት ቁስል ነበር ዳና አሁን የማጀራቴ ላይ ምንም ነገር የለም ሰላም ነው እግዚአብሔርን እስከመጨረሻው ድረስ እኔ ወደሱ እስከምሰበሰብ ድረስ አገለግለዋለሁ ክብር ለእግዚአብሔር ይሁን Holy Spirit, we welcome you into our lives and into our hearts. We need you. አቶ ታሪኩ ዳዲ ለ14 ዓመት በደማቸው ውስጥ HIV ቫይረስ ነበረባቸው። ጥር 5/2010 ወደ BH International Hotel በመግባት የእግዚአብሔር ሰው ነብይ ኤርሚያስ ሁሴን በጌታ በኢየሱስ ክርስቶስ ስም ከጸለዩላችሁ በኋላ ሲሰቃዩበት ከነበረው በሽታ ተፈውሷል። የእግዚአብሔር ያምላካችን ስም ብሪኩን አሜን። ስሜ ታሪኩ ዳዲ ይባላል። የመጣሁት ከምስራቅ አራርጌ ደደር ከተማ ነው። ግን ተወልጄ ያደኩት ድሬዳዋ ከተማ ነው። እና ለመሰከር የመጣሁት በመንግስት ወንጌል ዓለም አቀፍ ቤተክርስቲያን በእግዚአብሔር ሰው በነብይ ኤርሚያስ በኩል የደረሰልኝን ከ15 ዓመት ከ1996 ዓመተ ምህረት ጀምሮ የኤችአይቪ ቫይረስ በደሜ ውስጥ ነበረ። ለአምስት ዓመት መድኃኒት አልወሰድኩም። 2000 ዓመተ ምህረት መድኃኒት ወሰድኩኝ። ክርስቶስ ገብቼ ከወጣ በኋላ ነብይ ኤርሚያስ ከጸለዩልኝ በኋላ ተመርምሬ ከኤችአይቪ ነጻ ሆኛለሁ። በሚጸልዩልኝ ጊዜ ደግሞ እንደገና ካንሰር በአንተ ውስጥ አለና ተፈውሳል ብለው ሲሉኝ እኔ በጣም ነው የደነገጥኩት ደስ አለኝ። ከዛም በኋላ ወጣሁ ተመረመርኩ። ስመረመር ምንድነው ያለኝ ዶክተሩ እኛ በቀጥታ ለእናንተ ለታካሚዎች HIV በውስጣችሁ ባሉ ሰዎች ቀጥታ ምርመራ የካንሰር ምርመራ እናደርግም አማላካች የሆኑትን የደም ምርመራ ናሙና ወስደን እንመረምራለን ብለው ይሄው ለማስረጃ ያህል ለመጀመሪያ ጊዜ ይኸውልሽ ይሄ ተመረመርኩ። ይሄን ስመረመር ሀክታ ኤክስሬ አነስቼ ይሄው እዚህ ጋር ቲቪ ነጻ ነው ይላል። ከቲቪ ነጻ ነው እንደገና ደግሞ ለካንሰሩ ምርመራ ደግሞ ይሁንና የታዘዘልኝ እነዚህ 3 የደም አይነት እነዚህ 3 የደም አይነቶች ለካንሰር አመላካች የሆኑት ምርመራ ባንተ ውስጥ ይደረግ ብለውኝ ተመርምሬያለሁ። 3ቱ በ6 ውጤት ነው የሚባዛው 6 አይነት ነው። ይሄው 6ቱንም ኖርማል ብለው ነው ደሞሉልኝ። ይሄው ውጤቱ ይሄ ነው ኖርማል ታየ ኖርማል ይላል። ከዚህ በኋላ ደግሞ እንደገና
የነዚህ የኖርማሎቹ ውጤት ደግሞ ይሄውና እዚህ ላይ ዝርዝር ተዘርዝረዋል ከነ ግራሙ ከነ ምኑ ጌታ ይሄን አድርጎልኛል ክብር ለእግዚአብሔር ይሁን